እጅግ ቀልብ ሳቢ የነበሩትን እንደ ደብተር ታጣፊ ሞባይል ስልኮችን ኢንተርኔት ወርልድ ዩቲዩብ እንደናችሁ ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ኢትዮ ቴክ ከቻሳ ብለና በያዝነው ሳምንት የተካሄደውን የሞባይል ወርልድ ኮንግረስ 2019 ላይ ክስተት የነበሩትን የሳምሰንግ ጋላክሲ ፎን Huawei Mate X እና እንዲሁም ደግሞ በተጨማሪ ወደ መጨረሻ አካባቢ የNokia ባለ 5 ካሜራ ስልክ ይዤላችሁ ለዛሬ እንግዲህ ለእናንተ ለኢትዮ ቴክ ዩቲዩብ ቻናል ቤተሰቦች ይዤላችሁ መጥቻለሁ ማለት ነው። ላይክ ኮሜንት ሰብስክራይብ አድርጉ። ጋላክሲ ፎልድ እንደ ደብተር ታጣፊ Huawei Mate X የተሰኘ እንደ ደብተር የሚታጠፍ አስገራሚ ስልኮች በዚህ የሞባይል ኮንግረስ 2019 ላይ ይፋ ሆነዋል ማለት ነው። እንግዲህ በጥቅሉ ዛሬ እንደ ደብተር የሚታጠፉትን እነኚህን አስገራሚ ስልኮች እናመዛዝናለን ማለት ነው። እናወዳደራለን። እኔ ጃጅመንት አላሉንም፣ እናንተ ግን ፍርዱን ሰጣላችሁ። ከስር ባለው የኮሜንት ስፍራ ላይ አሳብ አስተያየቶቻችሁን ታሳፉ ዘንድ የወደዳችሁት ስልክ የትኛው እንደሆነ ትመርጡ ዘንድ ለውድ የኢትዮ ቴክ ዩቲዩብ ቻናላችን ቤተሰቦች እጋብዛለሁ ማለት ነው። እንግዲህ ይህ ሞባይል ኮንግረስ በነገራችን ላይ በ5G ቴክኖሎጂ እጅግ ተአምር ያሰኙ አዳዲስ ነገሮችን ይዞ የመጣ ነበር ማለት ነው። ኢቭን መኪናዎች ሳይቀሩ በ5G የኔትወርክ ቴክኖሎጂ የሚሰሩ መኪናዎች ሳይቀር ይፋ የተደረጉበት የታዩበት የትልቅ የቴክኖሎጂ ኮንግረስ ነበር ማለት ነው። ከዚህ ማከል እንግዲህ ቀደም እንደነገርኳችሁ የሳምሰንግ ጋላክሲ ፎልድ እና Huawei Mate X እጅግ ቀልብን የተመልካች እንዲሁም የቴክኖሎጂ አናሊስቶችን ቀልብ በእጅጉ የሳቡ ነበሩ ማለት ነው። እስኪ እንግዲህ እናወዳድራቸው ሁለቱን ስልኮች። እንግዲህ ንፅፅራችንን ስንጀምር በመጀመሪያ ውድ የኢትዮ ቴክ ቤተሰቦች ከስክሪኑ ወይም ከማያ ገጹ ምንነሳ ነው የሚሆነው። እንግዲህ Huawei Mate X ሲታጠፍ 6.6 ኢንች የስክሪን ሳይዝ ሲኖረው ሲዘረጋ ደግሞ 8 ኢንች የሚሆን ሰፊ ስክሪን የማያገጽ ያለው ነው ማለት ነው። አሞሌድ የተሰኘ የማያገጽ ቴክኖሎጂ የሚጠቀም ስክሪን አለው ማለት ነው Huawei Mate X። በተቃራኒው ጋላክሲ ፎልድ ደግሞ ሲታጠፍ 4.58 ኢንች ሲዘረጋ ደግሞ 7.3 ኢንች የሚሆን ከHuawei Mate X በአንጻራዊነት አነስ ያለ ሲታጠፍም በስነ ስርዓት ስልክ የሚመስል ጥፍ ብሎ እጅ ላይ የሚገባ ነው ማለት ነው። የስክሪን አገላለጣቸው እጅግ የተለያየ ነው። ለምሳሌ Huawei Mate X እዚህ ጋር በእጄ ለማሳየት ሞክራለሁ። እንደዚህ ነው የሚገለጠው። እንደዚህ Galaxy Samsung Galaxy Fold ደግሞ እንደዚህ ማለት ነው። ይሄ እንደዚህ እንደዚህ ነው የሚከፈቱትና አስገራሚ ስልክ ነው። በስክሪን ደረጃ ሁለቱም ጥሩ ስልኮች ናቸው። ነገር ግን በስክሪን ስፋት Huawei የተሻለ ነው። በስክሪን ሳይዝ ደግሞ አነስ ብሎ እጅ ላይ ለመጠቀም የጋላክሲ ፎልድ የተሻለ ነው ማለት ነው። ወደ ፕሮሰሰር ስንመጣ Huawei Mate X Kirin 980 የተሰኘ የ7 ናኖሜትር የፕሮሰሲንግ ቺፕሴት ቴክኖሎጂን የሚጠቀም Kirin 980 የተባለ ፕሮሰሰር ይጠቀማል። በተመሳሳይ Samsung Galaxy Fold 7 ናኖሜትር የተሰኘ ቺፕሴት የፕሮሰሰር ቺፕሴት የሚጠቀም ነው ማለት ነው። ስለዚህ በዚህ በቺፕሴት ደረጃ በፕሮሰሰር ቺፕሴት ደረጃ ሁለቱም የ7 ናኖሜትር የተሰኘ ሌተስት የፕሮሰሰር ቺፕሴት የሚጠቀሙ ናቸው ማለት ነው። በዚህ ደረጃ ሁሉ ናቸው። በማስቀጠል የምናገኘው RAM ሚሞሪ ነው። RAM ሚሞሪ
Huawei Mate X 8GB RAM memory ሲኖረው በተቃራኒው Samsung Galaxy ደግሞ 12GB RAM memory ያለው ነው ማለት ነው። በዚህም እንግዲህ Samsung Galaxy በperformance እና በRAM memory ደረጃ የተሻለ እንደሆነ ማየት እንችላለን ማለት ነው። ወደ operating system ወይንም አሰራር ሂደታቸው ደግሞ ስንመጣ ሁለቱም እነኚህ ውብ ስልኮች አንድ አይነት ተመሳሳይ በሚባል ደረጃ Android 9.0 Pie የሚጠቀሙ ይሆናል ማለት ነው። ሁለቱም ስልኮች በተመሳሳይነት Android 9.0 ይጠቀማሉ ማለት ነው። ወደ ካሜራቸው ስንመጣ Huawei Mate X 3 ካሜራዎች አሉት። 3 የጀርባ ካሜራዎች አሉት Huawei Mate X። አንደኛው 40 ሜጋፒክሰል ሲሆን ሁለተኛው 16 ሜጋፒክሰል ነው። ሶስተኛው 8 ሜጋፒክሰል ነው ማለት ነው። Galaxy Fold በተመሳሳይ 3 የኋላ ካሜራዎች ሲኖሩት የመጀመሪያው 16 ሜጋፒክሰል ሲሆን እሱም አልትራ ዋይድ አንግል ሹቶችን ለመውሰድ የሚያገለግል ነው ማለት ነው። በቀጣይነት 12 ሜጋፒክሰል ያለው ካሜራ አለው እሱም ዋይድ አንግል ሹትን የሚያረጋግልን ነው ማለት ነው። ቀጣይ ሶስተኛ ካሜራ 12 ሜጋፒክሰል ቴሌፎቶ የሚያነሳ ካሜራ ሌንሶች የተገጠሙለት ናቸው ማለት ነው። እንግዲህ ሁለቱንም በኋላ ካሜራቸው 33 የኋላ ካሜራ በቁጥር ደረጃ አላቸው። ነገር ግን Huawei Mate X 40 ሜጋፒክሰል ያለው አንድ የኋላ ካሜራ አለው ማለት ነው። ይህንን ያው በካሜራ ጥራት ደረጃ ከሆነ Huawei Mate X አንድ የሚበልጥ ካሜራ አለው ማለት ነው። ወደ ሰልፊ ካሜራ ስንመጣ ሰልፊ ካሜራ Huawei Mate X እስካሁን በቴክኖሎጂ አናሊስቶች እይታ መሰረት ሰልፊ ካሜራ አላዩበትም ወይም ሰልፊ ካሜራ የለውም የሚል መረጃ ነው እየተሰረ በሰፊው እየወጣ ያለው ማለት ነው። በተቃራኒው Samsung Galaxy Fold ሲዘረጋ ሁለት የሰልፊ ካሜራዎች ይኖሩት አንደኛው 10 ሜጋፒክሰል ሲሆን ሁለተኛው 8 ሜጋፒክሰል ነው። ወደ Ethio Tech ቤተሰቦች እንደገና ሲታጠፍ የሳምሰንግ ጋላክሲ ፎልድ ሌላ አንድ ካሜራ አለው ሶስተኛ ካሜራ ማለት ነው በፊት በኩል እሱም 10 ሜጋፒክሰል የሆነ ሌላ ሶስተኛ የፊት ካሜራ አለው ማለት ነው። ይሄ ማለት እንግዲህ ሳምሰንግ ጋላክሲ ፎልድ 3 የፊት 3 የኋላ ካሜራዎች አሉት ማለት ነው። በተቃራኒው የHuawei Mate X 3 ከኋላ ምንም ደግሞ ሰልፊ ካሜራ የለውም ማለት ነው። ከፈለግ ወደ ቻርጀር ስንመጣ ቻርጀር ላይ የHuawei Mate X ባለገመድ ቻርጅን የሚቀበልና ፈጣን ባለገመድ ቻርጅን የሚቀበል ሲሆን በተቃራኒው የሳምሰንግ ጋላክሲ ፎልድ ፈጣን ባለገመድ ቻርጅንና ዋየርለስ ቻርጅን ሰፖርት የሚያደርግ ነው ማለት ነው። ከዚህ ጋር ተያይዞ መነሳት ያለበት ውድ Ethio Tech ቤተሰቦች የሳምሰንግ ጋላክሲ ፎልድ ሁለት ባትሪዎችን ነው የሚጠቀመው። ሁለት ባትሪዎች ላይ ባትሪ ሴሎች ሁለት ናቸው ያሉት ማለት ነው። የባትሪ ላይፋቸው ላይ ስንመጣ Huawei Mate X 4500 ሚሊ አምፒር አወር መጠቀም የሚያስችለን ሲሆን በተቃራኒው የሳምሰንግ ጋላክሲ 4380 ሚሊ አምፒር አወር መጠቀም የሚያስችለን ነው። በነገራችን ላይ ሁለቱም ለአንድ ቀን በቂ አገልግሎት መስጠት የሚችሉ ከ4000 ሚሊ አምፒር አወር በላይ ያላቸው ባትሪ ሴሎች አሏቸው። ኔትወርክ ቴክኖሎጂያቸው ላይ ስንመጣ የHuawei Mate X 4G ፋይፍጂንም የኔትወርክ ቴክኖሎጂ ሰፖርት የሚያደርግ ሲሆን በተቃራኒው ግን ጋላክሲ ፎልድ የ5G ኔትወርክ ብቻ ሰፖርት የሚያደርግ ዋጋቸው ውድ የኢትዮ ቴክ ቤተሰቦች በጣም ውድ ነው። ምናልባትም ውድ የሆነበትን ያው ቀደም ከነገርኳችሁ አንፃር የቴክኖሎጂው በጣም የታጣፊ ከመሆኑ አንፃር ስክሪኑ በጣም ስስ ነው። ኤሌክትሮኒክ ፔፐር የሚባሉት አይነት የስክሪን ቴክኖሎጂዎችን የሚጠቀምና በጣም ስስ ከመሆኑ አንፃር ዋጋቸው ያው ካሜራው ብዙ ስለሆነ ዋጋቸውም እንደዛው በተመሳሳይ በጣም ውድ ነው። ለምሳሌ Huawei Mate X 2600 የአሜሪካን ዶላር ኮስት የሚያደርግ ሲሆን ወደ ኢትዮጵያ ስንመጣ ወደ Ethio Tech ቤተሰቦች 74360 የኢትዮጵያ ብር ማለት ነው። በጣም ብዙ ብር ነው። እንግዲህ እንደምትመለከቱት Galaxy Fold ደግሞ በተመሳሳይ 1980 የአሜሪካን ዶላር ኮስት የሚያደርግ ነው። በኢትዮጵያ ስንመጣው 56628 የኢትዮጵያ ብር የሚያወጣ እጅግ በጣም ዘመናዊና ውብ ስልክ ናቸው ማለት ነው። እንግዲህ ከዚህ ቀደም እንደነገርኳችሁ ሁለቱን ስልኮች እኔ ጀጅመንታል መሆን አልፈልግም እናንተ እንድትፈርዱ ያው በምስልም ላይ ያያያችሁት ስለሆነ እናንተ ምርጥ ነው የምትሉትን ስልክ በኮሜንት ላይ እንድታሳፉ ጠይቃችኋለሁ። ለቪዲዮዎቹ አዲስ ሆናችሁ ይሄ Ethio Tech YouTube ቻናል ነው። ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ። እንግዲህ ከነኚህ ሁለት አስገራሚ ስልኮች ጋርም ተያይዞ ደግሞ ግዙፉ Nokia ሌላ አስደናቂ ስልክ በዚህ የወርልድ ሞባይል ኮንግረስ ያሳየን ነበር ማለት ነው። ይሄ Nokia 9 የተሰኘው በጣም አስገራሚ ስልክ 5 የኋላ ካሜራዎች የተካተቱበት አስገራሚ ስልክ ነው። እነኚህ 5 የኋላ ካሜራዎች ውድ Ethio Tech ቤተሰቦች እንግዲህ በጣም በሚያስገርም ሁኔታ አንድ ላይ አንድን ምስል ለማንሳት 5ቱም ካሜራዎች በአንድነት የሚሰሩ ናቸው። እጅግ በጣም
ዴብዝ ያለው እጅግ በጣም ኳሊቲ የሆነ ምስሎችን ለመውሰድ የሚያገለግል ውብ ስልክ ነው ማለት ነው የኖኪያ 9 ይህ ኖኪያ 9 20 ሜጋፒክስል የፊት ካሜራ ሲኖረው እያንዳንዱ የኋላ ካሜራዎቹ 12 ሜጋፒክስል ናቸው ማለት ነው ወደ ኢትዮ ቴክ ቤተሰቦች ነው ስክሪኑ 5.99 ኢንች ስፋት ሲኖረው 6 ጂቢ ራም እንዲሁም 128 ጂቢ ስቶሬጅ ያለው ነው ማለት ነው እንዲሁም ስናፕድራገን 845 የተሰኘ ፕሮሰሲንግ ቺፕሴት የተገጠመለት ሲሆን የ3320 ሚሊ አምፒር አወር የባትሪ አገልግሎት መስጠት የሚችል ነው ይህ ማለት እስከ 16 ሰዓት ያህል አገልግሎት መስጠት የሚችል ነው እናልባት ግልጽ ለማድረግ ያህል 4000 ሚሊ አምፒር አወር ያላቸው ስልኮች የስልክ ባትሪዎች ያው አንድ ቀን ያህል ማገልገል ይችላሉ ወደ ኢትዮ ቴክ ቤተሰቦች እንግዲህ ይህ ኖኪያ 3320 ሚሊ አምፒር አወር ስለሆነ 16 ሰዓት ያህል በጥሩ ሁኔታ ማገልገል ይችላል ብለን መውሰድ እንችላለን ማለት ነው ከዛ በተረፈ ዋየርለስ ቻርጂንግ ስርዓት የተገጠመለት ሲሆን የፊንገርፕሪንት ሴንሰሩ እንደ ሌሎች ስልክ ከኋላ ሳይሆን በስክሪኑ ላይ የተካተተ ነው ማለት ነው ፊንገርፕሪንት ሴንሰሩ ኢንፋክት ሳምሰንግ ከፍለፊት የማከለኛው በተን የሜኑ በተንን እንደ ፊንገርፕሪንት ሴንሰር ይጠቀማል ሌሎች ስልኮች ግን እስካሁን ያሉት ስልኮች በሙሉ የፊንገርፕሪንት ሴንሰር ከስልኮቹ ጀርባ ናቸው በብዛት አሁን ግን ኖኪያ ይህን የፊንገርፕሪንት ሴንሰር በስክሪኑ ላይ ነው አካቶ ያመጣው ማለት ነው ውድ ኢትዮ ቴክ ቤተሰቦች ይህም እንግዲህ የዚህ የኖኪያ 9 አስገራሚ ፊቸር ከሚባሉት መካከል አንደኛው ነው ማለት ነው በተጨማሪም እንግዲህ IP67 የተሰኘ የአቧራና የውሃ የሚቋቋም ቴክኖሎጂ ተገጠመለት ነው እንግዲህ ይህ IP67 የተሰኘው የውሃና አቧራ መከላከያ ቴክኖሎጂ 1 ሜትር ያህል ስልኩን ወደ ውሃ ውስጥ ጥልቀት ውስጥ ለ30 ደቂቃ ያህል ቢገባ ተቋቁሞ መቆየት የሚችል እንደሆነ የሚያሳይ ነው ማለት ነው ይህ IP67 ቴክኖሎጂ ከዚህ ጋር ተያይዞ እንግዲህ ይህ ኖኪያ 9 የተሰኘው ዘመናዊ ስልክ ዋጋው በጣም ርካሽ እንደሆነ ነው እየተነገረ ያለው እስከ 700 የአሜሪካን ዶላር እንደሚያወጣ የቴክኖሎጂ አናሊስቶች በዚህ የወርልድ ሞባይል ኮንግረስ ላይ የተሳተፉ የቴክኖሎጂ አናሊስቶች እንግዲህ በስፋት በድረገጾቻቸው ላይ እየጻፉ ይገኛሉ ማለት ነው